ከግማሽ በላይ በሚሆነው የዓለማችን ህዝብ የምግብ ገበታ ላይ የማይጠፋው ሩዝ በኢትዮጵያ መመረት የጀመረው በ1960ዎቹ የመጀመሪያ ዓመታት ውስጥ እንደነበር መረጃዎች ያመለክታሉ። በአሁኑ ወቅት ደግሞ የኢትዮጵያ መንግስት የሀገሪቱን ህዝብ የምግብ ዋስትና ያረጋግጣሉ ብሎ ከመረጣቸው ሰብሎች መካከል ሩዝ ቀዳሚውን ስፍራ ይይዛል። ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ። ይህ ማሳ የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን በኢትዮጵያ የሩዝ ሰብል ምርትና ምርታማነትን ከፍ ለማድረግ የተከናወኑ ምርምሮችና የተገኙ ውጤቶች እንደዚሁም የአርሶ አደሩ ተሞክሮ ምን ይመስላል የሚለውን ይዘንላችሁ ቀርበናል። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ኢትዮጵያ ለሩዝ ሰብል ልማት ተስማሚ የሆኑ በርካታ የእርሻ መሬቶች አሏት። ታዲያ የእርሻ መሬቶቹ ከሚገኙባቸው አካባቢዎች የአየር ጸባይ ጋር ተስማሚ የሆኑ የሩዝ ዝርያዎችን ማቅረብ አስፈልጊ ነው። ይህን ፍላጎት ለማሟላት ደግሞ በኢትዮጵያ ግብርና ምርምር ኢንስቲትዩት ስር ያሉ አንዳንድ ማዕከላት ኃላፊነቱን ወስደው የተለያዩ ምርምሮችን ያከናውናሉ። የፎገራ ብሔራዊ የሩዝ ምርምርና ስልጠና ማዕከል ደግሞ በሩዝ ዙሪያ የሚከናወኑ ምርምሮችን በብሔራዊ ደረጃ ያስተባብራል። የሩዝ ሰብልን ምርትና ምርታማነት ከፍ የሚያደርጉ ቴክኖሎጂዎችን ለማፍለቅ በሚከናወኑ የምርምር ስራዎች ውስጥም ሰፊውን ድርሻ ይዞ ምርምሩን ይመራል። በሽታ መከላከል ዘረመል ለመተካት ነው። ደብር መስከን ሰላሙ እንዴት ነው? ደና ነው። ምርምር ላይ ናችሁ መሰለኝ ዛሬ። እንግዲህ እየሞከርን ነው አይደለ? አዎ። እስኪ እዚህ ምን እንደነው እየሰራችሁ ያላችሁት የሚለውን እስኪ የተወሰነ ነገር ንገሩኝ። መልካም። እዚህ እየሰራን ያለ ነው የማዳቀል ስራ ነው። የምናዳቀልበትም ዋና ምክንያት እዚህ አንድ 3 አይነት የማዳቀል ስራዎችን እየሰራን ያለ ነው። አንደኛውና ዋንኛው ስራ እየሰራን ያለ ነው ለረጅም ጊዜ በአርሶ አደሩ ደረጃ እየተመረተ የነበረ ኤክስጂግና የሚባል ዝርያ ከቅርብ ጊዜ በኋላ የበሽታ ችግር አጋጥሞታል። መጠቃት ጀመረ። ተጠቅቷል። ያ ከዛ ውጭ ያለው ሌላው ባህሪው ግን በአጠቃላይ በጣም ጥሩ የሚባል አርሶ አደሩ የሚወደው በገበያ ደረጃ ተመራጭነት ያለው ለአካባቢው ምርታማ የሆነ ዝርያ ነው። ስለዚህ እሱን የበሽታ የተጠቃበትን ጉድለት ለማስተካከል ነው አሁን እኛ የማዳቀል ስራ እየሰራን ያለ ነው። ሻጋ የሚባል ዝርያ ነው። በአርሶ አደሮቹ በጣም የተወደደ እና አሁን በስፋት እየተሰራጨ እየተመረተ ያለ እየተሻሻለ የሩዝ ዝርያ ነው እና ይህን መነሻ ዘር ደግሞ እኛ መስራች ዘር አራቢ ዘር የመጀመሪያው ነው። ከዛ ቀጥሎ ቅድመ መስራች፣ ከዛ መስራች። እነዚህን የዘር ደረጃዎች በምርምር ተቋማት ነው በአብዛኛው የሚከናወኑት የሚሰሩት። እኛ ነን የምናባዛው። በኢትዮጵያ እንግዲህ ሩዝ መመረት የጀመረው መቼ ነው ከሚለውና እንደገና ደግሞ እንደዚህ ይሄ የፎገራ ብሔራዊ የሩዝ ምርምር ማዕከል ደግሞ ማስተባበር የጀመረው ከመቼ ጀምሮ የሚለውን እስኪ እንደው አጀማመሩን ጀምረ እስኪ በኢትዮጵያ የሩዝ ታሪክን እስኪ ባጠራር ግን ገረ መጀመሪያ ሩዝ እንግዲህ በዓለም ደረጃ ያለውን ሁኔታ ታውቃላችሁ። ለዓለም ወደ 2/3 የሚጠጋው ህብረተሰብ በሩዝ ላይ የተመሰረተ ነው አጠቃላይ አመጋገቡ። ወደ ኢትዮጵያ በ1960ዎቹ መጀመሪያ እንደገባ ነው መረጃዎች የሚጠቁሙት። ከዛን ጊዜ ጀምሮ እንግዲህ የተለያዩ ስራዎች ሲከናወኑ ነበረ። በምርምር ደረጃ ሩዝ ላይ ስራ የተጀመረው በ1980ዎቹ ነው። ከዛን ጊዜ ጀምሮ ሩዝን በብሔራዊ ደረጃ በኢትዮጵያ የግብርና ምርምር ኢንስቲትዩት የተለያዩ ማዕከላት የመጀመሪያው አስተባባሪ ማዕከል የነበረው የፓዊ ግብርና ምርምር ማዕከል ነው። ከዛ በኋላ
ምቹ ሁኔታዎችን በማሰብ እና የማሰባሪያ ጣቢያዎች በአጠቃላይ በአገር ደረጃ ሲዋቀሩ ወደ አዴት የግብርና ምርምር ማዕከል ሄደ። ከዛ በኋላ ሩዝን በአገር ደረጃ የሚኖረውን ሚና ግምት ውስጥ በማስገባት የኢትዮጵያ መንግስት የምግብ ዋስትናን አረጋግጣባቸዋለሁ ብሎ ካሰባቸው ቀዳሚ ሰብሎች ውስጥ ተርታ ሲያሰልፈው እሱን በተሻለ አደረጃጀት መምራት ያስፈልጋል በሚል የፎገራ ብሔራዊ ሩዝ ምርምርና ስልጠና ማዕከል ሩዝን መሰረት አድርጎ እንዲቋቋም በኢትዮጵያ የግብርና ምርምር ኢንስቲትዩት በአበሻ አቆጣጠር በ2005 ነሐሴ ላይ ይሄ ማዕከል ተመሰረተ። የዚህ ማዕከል ዋና አመሰራረትም ሩዝን በተሻለ ሁኔታ በአገር ደረጃ የምርምር ስራውን ለማስኬድ እና አገሪቱ ከሩዝ ልታገኝ የምትችለውን አስተዋጽኦ ከፍ ለማድረግና የሚሊኒየም ሰብል ብሎ የኢትዮጵያ መንግስት ይህን ሰብል ብሎታል። ስለዚህ ማለት ብቻ በቂ ስላልሆነ በአገር ደረጃ ያለውን አጠቃላይ ስራ ትኩረት ሰጥቶ ማስተባበር ስለሚያስፈልግ ከዛ ጋር የተያያዘ ነው የዚህ ማዕከል አመሰራረት። እንደ አጠቃላይ እንግዲህ የሩዝ ምርምር መካሄድ ከጀመረ ጀምሮ በኢትዮጵያ እንደው የተደረጉ ምርምሮች ምን ይመስላሉ? የተገኙ ውጤቶችስ ምንድን ናቸው የሚለውን እስኪ ጠቅለል አድርገን ደግሞ እንመልከት። የሩዝ ምርምር የሚካሄድባቸው ሩዝ ሊበቅልባቸው በሚችሉ አካባቢዎች በኢትዮጵያ አካባቢዎች በጣም በርካታ ማዕከላት ናቸው። ቅድም የጠቀስኳቸው በብሔራዊ አስተባባሪነት የተጠቀሱ ማዕከላት ናቸው፣ ፓዌይ፣ አዴትና አሁን ፎገራ አሁን ያለንበት። ከዛ ውጭ ግን ሌሎች የምርምር ማዕከላትም የሩዝ ምርምር ስራ እያከናወኑ ይገኛሉ። ለምሳሌ አሶሳ፣ ባኮ፣ ጋምቤላ፣ ወደ ምስራቁ አካባቢ ደግሞ የሶማሌ ምርምር ማዕከላት፣ የወረር ግብርና ምርምር ማዕከል፣ የጎንደር ግብርና ምርምር ማዕከል፣ የማይጸብር ምርምር ማዕከል። እነዚህ ማዕከላት በአጠቃላይ ከአስተባባሪ ማዕከል ጋር በመሆን የምርምር ስራዎችን እያከናወኑ የሚገኙ ምርምር ማዕከላት ናቸው። አፋርም ጭምር አለ። ወረር ማለት እንግዲህ አፋር ያለ ምርምር ማዕከል ነው። በዋናነት በዚያኛው በምስራቁ አካባቢ በዋናነት መስኖን መሰረት አድርጎ ነው የምርምር ስራዎች የሚከናወኑት። ደቡብ የጂንካ ግብርና ምርምር ማዕከል፣ የቦንጋ ግብርና ምርምር ማዕከል፣ በተለይ ጉራ ፈረድ አካባቢ ሩዝ በጣም ልክ እንደ ፎገራ እንደምናየው አይነት በጣም ተስማሚነት ያለውና እዛም በጣም በርካታ የህብረተሰብ ክፍሎችን በዋናነት እየተጠቀሙበት ያለ ሰብል ነው። እና ወደ ውጤቶቹ ስመጣ ከዛን ጊዜ ጀምሮ እንግዲህ በብሔራዊ ደረጃ በአጠቃላይ በግብርና ስርዓቱ በርካታ የምርምር ውጤቶች ተገኝተዋል። እንዲያው ለአብነት ያህል ለመጥቀስ ያህል የተሻሻሉ ለአካባቢው ለተለያዩ አሁን ቅድም ለጠቀስኳቸው አካባቢዎች ተስማሚ የሚሆኑ በርካታ የዝርያ ውጤቶች ተገኝተዋል። ወደ 37-38 የሚሆኑ ለተለያዩ አሁን ቅድም ላልኳቸው አካባቢዎች ተስማሚነት ያላቸው ውጤታማ የሆኑ በምርምር ተፈትሸው በአጠቃላይ በዝርያ መልቀቅ ስርዓት ውስጥ ተመዝግበው የሚገኙ ዝርያዎች ናቸው። እነዚህ ዝርያዎች እንዳልኩትኝ ሩዝን በዋናነት በሶስት ክፍል ነው እዚያ ኢትዮጵያ ውስጥ እየሰራን ያለ ነው። በዓለም ከዛም የበለጠ አከፋፈል ሊኖረው ይችላል። በእኛ ግን ዝናብን መሰረት ያደረጉ ሁለት አከፋፈሎች አሉ። አንደኛው ውሃ የሚተኛባቸው ልክ እንደ ፎገራ አካባቢ ያሉ፣ ከዛ ውጭ ደግሞ በዚህ አካባቢ ሆነው ግን ውሃ የማይተኛባቸው ልክ እንደ ሌሎች ሰብሎች ላይ የሚመረት፣ እንደገና ደግሞ በመስኖ። እነዚህን ሁኔታዎች መሰረት አድርገን ነው የምርምር ስራዎችን እየሰራን የነበረው። አሁን እነዚህ የጠቀስኩት ዝርያዎቹ ለእነዚህ አካባቢዎች ተስማሚነት ያላቸው ዝርያዎች፣ ለእነዚህ አካባቢዎች የተለቀቁ ዝርያዎች ናቸው። ለመስኖ የሚሆኑ አሉ፣ ለዝናብ ሆኖ ግን ውሃ የሚተኛባቸው ልክ የፎገራ አይነት። አሁን ይህ የምታየው በ2008 የተለቀቀ ሻጋ የሚባል ዝርያ ነው። ይሄ ዝርያ አሁን በጣም ውሃ ለሚተኛበት አካባቢ ነው የለቀቅ ነው። ነገር ግን ውሃ ለማይተኛበትም አካባቢ በጣም ውጤታማ የሆነ በጣም በስፋት በአርሶ አደሮች ደረጃ ምስጋናን አግኝቶ በስፋት እየተመረተ ያለ ዝርያ ነው። አሁን ከዚህ በኋላ ደግሞ ሌላ ሁለት ዝርያዎችን ተለቀዋል። ስለዚህ በአጠቃላይ እነዚህ ሁሉ ዝርያዎች ለተለያዩ ስነ ምህዳሮች በኢትዮጵያ ውስጥ ላሉ የተለያዩ ስነ ምህዳሮች ተስማሚ የሆኑ ዝርያዎች ናቸው። ዝርያ ብቻውን በቂ አይደለም። ሌሎች የምርምር ውጤቶች አብረው በፓኬጅ ደረጃ መስራት ያስፈልጋል። አጠቃላይ ምክረ ሀሳቡን የተሟላ የሚያደርገው መቼ መዘራት አለበት፣ በምን መጠን መዘራት አለበት የሚሉ አጠቃላይ ይሄ የሰብሉን እንክብካቤ መሰረት ያደረጉ ከበሽታም ጋር ከሌሎች ነገሮችም ጋር አብረው የሚሄዱ ምክረ ሀሳቦች በአጠቃላይ ተገኝተዋል። አሁን ይህ ሰብል በግብርና ስርዓት ውስጥ እንደ አንድ ኮሞዲቲ ኮንሲደር ተደርጎ ምክረ ሀሳብ ለአርሶ አደሮች ተዘጋጅቶ በግብርና ሚኒስቴር እና በተለይ በአማራ ክልል ግብርና ቢሮም ያ አሁን ተፈጻሚነት እያገኘ ነው ያለው። ምናልባት እንደው በምሳሌነት
ምርምሩ ከተጀመረ በኋላ እንግዲህ ወደ ኋላ የተወሰኑ አመታትን ሸርተት ብለን ወደፊት ብንመጣ ምናልባት አሁን እንግዲህ በሄክታር የተጨመረውን የምርት መጠን ለምሳሌ የፈለቁ ዝርያዎች በጊዜ ሂደት የፈለቁ ዝርያዎች የምርትና ምርታማነቱን እንዴት ነው ያሻሻሉት የመጡት እንደው መጠኑን መገልጸን በመሳሌነት ማስረዳት ብንችል በሂደቶቹ አማካኝ ወስደን ስናይ አሁን በመርምር ያገኘናቸው እስከ 50 ኩንታል በሄክታር መስጠት ይችላል ይሄ አማካኝ ነው ከዛ በላይም ከዛ በታችም ዝርያዎች አሉ ከዛ በላይ ኢቭን ዝርያዎች አሉ ይሄ በአማካኝ ደረጃ በመርምር ጣቢያዎች አሁን ፈትሽን ያገኘናቸው እነዚህ ቅድም ያልኩ ዝርያዎች በአጠቃላይ በአማካኝ መስጠት ይችላል 50 ኩንታል በሄክታር ነው በሲኤስኤ መረጃ መሰረት አሁን የኢትዮጵያ የምርታማነት አገራዊ ምርታማነት ደግሞ 2.84 ወይም 28 29 ልንል እንችላለን 29 ኩንታል በሄክታር ነው እንግዲህ ምን ያህል ርቀት እንዳለው አስብ እዚህ አልደረስንም በአገራችን ደረጃ ግን የተፈተሹ እነዚህ ቅድም ያልኳቸው የተሻሻሉ ዝርያዎች በምክር ሀሳቡ መሰረት ከተቻለ እስከዛን ድረስ መድረስ ይቻላል ስለዚህ ይሄ በዋናነት ኤክስቴንሽኑ ሊወስደው የሚገባው በኋላ ምናልባት ልታይ ትችላለ አሁን የተሰራ ባለበት ኩታ ገጠም በሆነ መልኩ በእኛ ጣቢያ ብቻ ሳይሆን በዛ ደረጃ ራሱ እስከ 4 ወይም እስከ 40 ኩንታል በሄክታር በዛ ደረጃ ራሱ እየተከሄደ ነው ስለዚህ ያን ሙሉ በሙሉ በብዙ አርሶ አደሮች ደረጃ ያን ማረከቻል የምርታማነት ደረጃችን ከፍ ሊልና አሁን በአገር ደረጃ የተገኘውን ምርታማነት በአርሶ አደሮች ደረጃ ማድረስ ይቻላል ቀደም ላነሳው ነጥብ የዛሬ ምናልባት 10 10 ምናምን አመት ወደ ኋላ ብንሄድ የነበረው ምርታማነት በአርሶ አደር ደረጃ ራሱ ወደ 18 ኩንታል በሄክታር ነው የነበረው እንግዲህ በ10 በ10 ምናምን አመታት 28 29 አካባቢ ኩንታል በሄክታር መድረስ ይችላል ይሄ ግን በቂ አይደለም አሁን ካለን አቅም ወይም በመርምር ከተፈተሹት አቅም ከዝርያዎቹ አቅም አንጻር ስናየው የኛ እንግዲህ ሁሉ ጸጋ አለ ይሄን ነገር በሙሉ ምክር ሐሳብ ደረጃ መስራት ከተቻለ አርሶ አደሮቻችን በመርምር መገኘት ብቻ አይደለም ቀደም እንዳልኩ በኩታ ገጠማሳዎች ባማካኝ ካርባ ኩንታል በሄክታር በላይ አሁን ባለንበት ደረጃ ደርሷል ስለዚህ ይሄን በሁሉ አርሶ አደሮች ደረጃ መፈጸም ከቻል የኢትዮጵያ አጠቃላይ ምርታማነት መጠን በሩስ 40 ኩንታል በሄክታር መሆን ይችላል ማለት ነው። ይሄ ትልቅ ምርታማነት ነው። ሌሎች ሰብሎችን እንኳን እንደምሳሌ ወይም እንደ ማነጻጸሪያ ወስደ ብታይ ከቦቆሎ ውጪ ያሉትን ሰብሎች በምርታማነት እንግዲህ በቅርብ ጊዜ የገባ ሰብልም ቢሆን በምርታማነት ከቦቆሎ ውጪ ያሉትን በተሻለ ሁኔታ ነው ሩዝ ያለው ቦቆሎ ነው። አዎ ይበልጣቸዋል። ይሄ አሁን የሩዝ ምርታማነት ነው። እንደገና የሀገራችን ላይ ያለው ጸጋ አሁን 57 60 ሺህ ሄክታር ነው በአገር ደረጃ ያለው የሩዝ የመሬት ሽፋን ነገር ግን ኢትዮጵያ ያላትን ጸጋ አጠቃላይ ስታይ እንደው ሌላውን እንኳን ተተነው በጣም ምቹ የሚባለውን እንኳን ብናስብ እስከ 5 ሚሊዮን ሄክታር ለሩዝ ተስማሚነት ያለው የመሬት ጸጋ ኢትዮጵያ አላት ይሄን ጸጋ መጠቀም በጣም ያስፈልጋል ይሄን ማረከቻል ምናልባት አገራችን በአጭር ጊዜ ራሷን ልትችል ትችላለች አሁን እንደው ጨምሬ ባነሳለህ በአመት በአማካኝ እስከ 300 ሚሊዮን ዶላር ኢትዮጵያ ሩዝ ለማስገባት ታወጣለች ይሄ ሁሉ ተስማሚነት ይሄ ሁሉ ጸጋ ይሄ ሁሉ ቴክኖሎጂ ይያላት ማለት ነው ስለዚህ ይሄን በአገር ውስጥ መሸፈን የሚቻለበት በጣም በጣም በርካታ እድሎች አሉ ያን ማድረግ ይቻላል ሰፊ መሬት አለ ለዚህ ሰፊ መሬት አለ ሰፊ ተስማሚነት ያላቸው ቴክኖሎጂዎች አሉ እነሱን አሁን በመከራ ሐሳብ ደረጃ አርሶ አደሩን በአጠቃላይ ንቅናቄ አድርጎ እንዲያመርት ማድረግና በአገር ደረጃ የሚያስፈልገንን ያህል የሩዝ ምርት ማምረት ባጭር ጊዜ ይቻላል አሁን አንዳንድ እንቅስቃሴዎች አሉ ይሄን በተለይ ከኮቪድ መምጣት ጋር ተያይዞ ሌሎች ለኛ የሚሸጡልን አገሮች ኮቪድ እንግዲህ ከፍተኛ ችግር ግብርናው ላይ አጠቃላይ ምግብ ላይ አመጥቷልና እነሱም እንደ ብሔራዊ ደህንነት ስለሚቆጥሩት ምግብን ለኛ ይሸጡ የነበሩ እንደ ህንድ ያሉ አገሮች ያዛርገውታል ሽያጩ ስለዚህ እኛ ያለን አማራጭ ምንድነው ገንዘብ እንኳን ቢኖርን መግዛት ምንችልበት አማራጭ እየጠፋ ነው ስለዚህ ያለና ብቻኛው አማራጭ የሀገር ውስጥን ምርታማነት ከፍ ማድረግና በሀገር ውስጥ የኛን ፍጆታ መቻል እሱ ደግሞ በጣም የሚቻልና መሆን የሚችል በቀላሉ መሆን የሚችል ነው ምርምር ሲባል የመጨረሻው አላማው የአርሶ አደሩን ምርትና ምርታማነት ከፍ አድርጎ ህይወቱን ማሻሻል ነውና የህብረተሰቡን የምግብ ፍላጎት ማሟላት ነውና እንደው በሩዝ ላይ የተከናወኑ ምርምሮችና የተገኙ ውጤቶች የአርሶ አደሩን ህይወት ምን ያህል ቀይረውታል ማለት ይቻላል ምናልባት
እንግዲህ እንደዚህ እንደ ፎገራይነት አካባቢዎች ሌሎች ሰብሎች ለመብቀል ትንሽ ይቸግራቸው የነበረ ነው። ይሄ ግን ቦታው ግን ለሩዝ ተስማሚ ነውና ሩዝ ወደ ሀገራችን ከገባ በኋላ እንደው ምርምሩም ካስኬደው በኋላ ያርሶ አደሩ ያካባቢው ህብረተሰብ ህይወት ምን ያህል ተለውጧል ማለት እንችላል? እንደው የኑሮ ደረጃውንም ማየት ብንችል ዶክተር በጣም ጥሩ ትክክለኛ ጥያቄ ነው። እንግዲህ ምን አረጋቸው ነገሮች በአጠቃላይ ህብረተሰብን ምን ያህል ለውጣዋል ምን ያህል ይለውጣሉ ነውና ከዛ አንጻር ሩዝ ምን ያህል የህብረተሰባችን የኑሮ ሁኔታ ቀይሯል ብለን ካየን እንደው እንዳብነት የፎገራ አካባቢን ብናይ አንተም እንደጠቀስከው ከዚህ በፊት ፎገራ የሚታወቅበት የነበረው በጣም ከጅ ወዳፍ የሆነ እንደውም ተረጅ ከዛም አልፎ በጣም በተረጅነት የነበረ ማህበረሰብ በትንሽ የግብርና እንቅስቃሴዎች በዋናነት በከብት እየተዳደረ የነበረ ማህበረሰብ ነው እዚህ አካባቢ እና ብዙ ጊዜ ለተረጅነት የሚጋለጥ ማህበረሰብ ነው የነበረው። እንደምታየው አካባቢው በክረምት ጊዜ ውሃ ይተኛበታል። ሌሎች ሰብሎች በዚህ ሁኔታ ላይ መብቀልና ምርት መስጠት አይችሉም። ሩዝ ግን ይሄ እድል አለው። በእንደዚህ አይነት ሁኔታ ላይ እንደውም ይስማማዋል መሆን ይችላል። ከዚህ አንጻር ለፎገራ አካባቢ ከዚህ በፊት እንደውም አንድ አባባል ሁሉ አለ፣ ውሃ አበላኝ ነው ይባል የነበረው በኋላ ውሃ አበላኝ ሩዝ የሩዝ ምርታማነት በጣም በሰፊው እና በከፍተኛ ደረጃ ህይወታቸውን ስለቀየራቸው ውሃ አበላኝ ከውሃ አበላኝ ወደ ውሃ አበላኝ ተረትም የተቀየረበት እና አሁን እዚህ አካባቢ ምናልባት ኢትዮጵያ ውስጥ ካሉ ትርፍ አምራች ምርታማ ከሚባሉ አካባቢዎች ልንጠቅሰው የምንችለው ሁኔታ ነው አሁን የተፈጠረው በሩዝ ወደዚህ አካባቢ መምጣትና መመረት መጀመር። የአካባቢውን ታሪክ ቀይሯል ማለት ነው። ሙሉ በሙሉ የአካባቢውን ህይወትና ታሪክ የቀየረ ሰብል ነው። አሁን በክረምት ጊዜ ይሄን ያመርታሉ። ከዚህ ቀጥለው ደግሞ በቅብብሎሽ በሚሉት ጓያ ያመርታሉ። ከዛ ሲቀጥል ደግሞ ሌሎች የአትክልትና ፍራፍሬ በተለይ አትክልት ሰብሎችን ያመርታሉ። ስለዚህ አመቱ ሙሉ እነዚህ እዚህ አካባቢ ያሉ የህብረተሰብ ክፍሎች ወይም አርሶ አደሮች ምርት ላይ ናቸው። ስለዚህ በጣም ውጤታማ ህይወታቸውን የቀየረ ሰብል ብለን ልናነሳው የምንችለው ነው። በዚህ አካባቢ ብቻ አይደለም ይሄ ቅድም እንዳልኩ ወደ 5 ሚሊዮን ሄክታር ጸጋ ኢትዮጵያ ውስጥ አለ ሲባል በጣም ብዙ አካባቢዎች አሉ። በተለይ ደግሞ ሌሎች ሰብሎች የማይበቅሉባቸው አካባቢ፣ ውሃ የሚተኛባቸው አካባቢ፣ አሁን ዝም ብለው ከምርትና ከእርሻ ውጭ የሆኑ አካባቢዎች በጣም ብዙ አሉ። እነሱን ወደ ምርት ማስገባት ከምንም ጋር የምታወዳድረው አይደለም። ከሌሎች ሰብሎችን እየገፋ አይደለም። ሌሎች ሰብሎች በማይሆኑበት ሁኔታ ላይ ልክ እንደ ፎገራ ማለት ነው። እንዲህ አይነት በጣም በርካታ አካባቢዎች አሉ። እነሱን ወደ ምርት መቀየርና ምርታማ ማድረግ ለወደፊቱ ምና እያሰብን ያለን እየሰራንበት ያለው ነው። እንደ አጠቃላይ አሁን በዘንድሮ ዓመት በክላስተርም ሆነ በተናጠል እንደው የአካባቢው አርሶ አደሮች እንደው በምን ያህል ሄክታር መሬት ላይ ሩዝ አልምተዋል ማለት ይቻላል? በዚህ ዓመት ያለው ዳታ ኦፊሻል ዳታ የለም። የባለፈው ዓመት ዳታ 57 ሺህ ሄክታር መሬት ላይ ነው በሩዝ የተሸፈነው። አብዛኛው ምናልባት 80% የሚሆነው እዚህ አካባቢ ነው የሀገሪቱ ሽፋን ያለው እዚህ ፎገራና እዚህ አካባቢ ነው። አሁን ባለፈው አሁን በያዝነው የምርት ዘመን ወደ 30 ምናምን ሺህ ሄክታር እዚህ አካባቢ እንግዲህ በተናጠል ምርጥ ዘር ይጠቀሙ ይሆናል። ብቻ በተሟላ ሁኔታ ፓኬጁን ላይፈጽሙ ይችላሉ። ነገር ግን ዘር ከተለያየ ምንጭ ወስደው ይህን እያመረቱ ያሉ አርሶ አደሮች አሉ። ወደ 40 ሺህ ወደ 30 ምናምን ሺህ ሄክታር እዚህ አካባቢ በዚህ በደቡብ ጎንደር በተለይ በሶስቱ ወረዳዎች በደራ በፎገራና በሊቦ ይሄን አሁን የምናየውን አይነት ፕሌን በዚህ የተሸፈነ ነው፣ በሰብል የተሸፈነ ነው። ሌላ ምርጫም ስለሌላቸው ማለት ነው። ቅድም እንዳልኩ ግን አሁን ያለንበት የምርታማነት መጠን አገራዊ የምርታማነት መጠን ዝቅተኛ ነው። እንዲያው 30 ወይም 3 ቶን እንኳን ብለን ብናስብ አምስት ቶን መገኘት እየተቻለ እስካሁን 3 ቶን ላይ ነው ያለ ነው። 20 ኩንታል በአንድ ሄክታር ላይ እንግዲህ አስበው። ያን ደግሞ በአርሶአደሩ በሚያመርተው አርሶአደር ብዛት በመሬት መጠኑ ስታባዛው ብዙ ማለት ነው። በጣም ትልቅ ነው። በጣም ብዙ ነገር ነው የምናጣው። ስለዚህ እሱን ለማግኘት አሁን በኢትዮጵያ የግብርና ምርምር ኢንስቲትዩት እና በሌሎች አጠቃላይ አጋር አካላት ይሄ ኩታ ገጠም የአሰራረስ ዘዴ አሁን በሀገር ደረጃ በሌሎችም ሰብሎች ሩዝም ላይ እየቀጠልንበት ያለው ነው እና በዚህ አካባቢ ቅድም አንተ እንደጠቀስከው ይሄ አሁን ፎገራ እዚህ አካባቢ የሚሰራባቸው ናቸው። በሀገር ደረጃ ግን በጣም ብዙ ወረዳዎች አሉ በዚህ ደረጃ የሚሰሩት። ፓዌ አካባቢ፣ ባኮ አካባቢ፣ ጉራ ፈረዳ አካባቢ፣ ማይጸብሪ አካባቢ፣
በጣም በርካታ እንቅስቃሴዎች አሉ። አሶሳ አካባቢ በዚህ አመት ማለት ነው በብሔራዊ ማስተባበሪያ ፕሮግራሙ አብረን በቅንጅት እየሰራናቸው ያሉ የኩታ ገጠም እንቅስቃሴዎች በስፋት አሉ። ምናልባት አንተ እንደጠየቀኝ የዚህን አካባቢ ብቻ በወስደን ስናይ በስምንት ዚጣና አካባቢ ላይ ያሉ ስምንት ወረዳዎች ላይ እየሰራና ያለነው ኩታ ገጠም በተቻለ መጠን ምክር ሀሳቡን ሙሉ በሙሉ እንዲፈጽሙ በማስቻል ከሌሎች ከግብርና ቢሮ እና በየደረጃው ካሉ የግብርና መዋቅር ጋር በአጠቃላይ አብረን እየሰራ ነው ያለ ስራ አለ። እሱ በጣም ውጤታማ ነው። በዚህ አመት ባለፈው አመት ነው የጀመረው፣ ከዚህ በፊት ነው የጀመረው። ባለፈው አመት አጠናክረን ቀጥለን ነበር። በዚህ አመት 912 ሄክታር መሬት ላይ በእነዚህ በስምንት ወረዳዎች ወደ 2700 አካባቢ የሚደርሱ አርሶ አደሮች ላይ ይህን ስራ እየሰራ እንገኛለን። ይህ ስራ በጣም ውጤታማ ነው። ምናልባት ሂዳችሁም ታዩታላችሁ። በአብዛኛው የሄደው ይህ ዝርያ ነው። በሌሎች እንደ ሌሎች ቅድም እንዳልኩ በተወሰነ መልኩ ተለያይነት ላላቸው አካባቢዎች ሌላም ዝርያ ሄዷል። ስለዚህ በዛ ደረጃ በጣም ጥሩ ውጤት ባለፈው አመት እንግዲህ እስከ 50 በላይ ኩንታል በሄክታር በአንዳንድ አርሶ አደሮች ማሳ የተገኛለ። በአማካኝ ግን ከ40 ኩንታል በሄክታር በላይ ነው። ስለዚህ አሁን ቅድም እንዳልኩ ወደ 3000 የሚጠጉ 2700 አካባቢ አርሶ አደሮች እና በ912 ሄክታር ላይ ኩታ ገጠም ማሳን በዛ ደረጃ ማልማት ከተቻለ እና ያን በጣም በስፋት በሁሉም ሩዝ አርሶ አደር እና ማሳዎች ላይ ያን ማድረግ ከቻልን እንግዲህ በሚቀጥለው ቅርብ አመታት የእኛ ምርታማነት ሀገራዊ ምርታማነት ከ3 ቶን ወደ 4 ቶን ከፍ ሊል ይችላል። ይህን በ50 ወይ በ60 ሺህ ሄክታር ስታባዛው በጣም ብዙ ምርት ማግኘት እንችላለን እና በዛ ደረጃ ነው እየተንቀሳቀስን ያለ ነው። ይሄ በሀገር ደረጃም በካምፔን መሰራት ያለበትና ቅድም ያልነውን በሀገር ደረጃ የሚጠበቅብንን የእኛም ፍጆታ እንኳን ቢያንስ የእኛም ፍጆታ ማሳካት መቻል አለብን። ከዛ ውጭ ግን የገበያ እድል ሁሉ አለ። እዚህ አካባቢ በጣም ከፍተኛ የሆነ የገበያ እድል አለ። በተለይ ሰብሳራን አፍሪካ የሚባለው በአጠቃላይ የእኛን አይነት ሁኔታ ነው ያለው። እዛም የሩዝ ፍጆታ በጣም በከፍተኛ ደረጃ ከፍ እያለ ነው ያለው። ስለዚህ እኛም እንሆን እዚህ አካባቢ ያሉ አጠቃላይ ሀገራት ሩዝ በማስገባት ነው ፍጆታቸውን እያሳኩ ያሉት። በጣም ኢን ቢሊየንስ ብር ነው አፍሪካ ራሱ ለዛ እያወጣች ያለችው። በተቃራኒው ስታይ ግን ተስማሚነት ያለው አየር ንብረት አለ፣ መሬት አለ፣ ሁሉ ነገር አለ። ይሄን አይ ቲንክ አቀናጅቶ የመስራትና ያለመስራት ሁኔታ ነው ልዩነት የሚሆነው እና በዛ ደረጃ ከሩዝ ተጠቃሚ መሆን እንችላለን ብዬ አስባለሁ። እንደው በስራ ሂደታችሁ በሩዝ ምርምር ዙሪያም ሊሆን ይችላል አጠቃላይ በስራ ሂደቱ ውስጥ እንደ ችግር የሚጠቀሱ ነገሮች ምንድን ናቸው? ምናልባት እነዚህ ችግሮች ቢቀረፉ የተሻለ ውጤት ማስመዝገብ ይቻላል ብላችሁ እንደው የሚመለከታቸው አካላትም ትኩረት ሊያደርጉበት የሚገባ ሊፈቱላችሁም ይገባል የምትሏቸው ችግሮች እንግዲህ አጠር ባለ መልኩ ምን ይመስላሉ? በጣም በርካታ የብርና የገዳ ሰብሎች፣ ሌሎችም ሰብሎች ለዘመናት ኢትዮጵያ በዚህ በግብርና ውስጥ የነበሩ ሰብሎች አሉ። አርሶ አደሮች በዛ ከፍተኛ የሆነ ልምድ አላቸው። ሩዝ ላይ እንግዲህ የመጀመሪያው እዚህ አካባቢ ያለው ልምድ ነው። እንግዲህ በሀገር ደረጃ ያለው ልምድ እዚህ አካባቢ ያሉ አርሶ አደሮች ናቸው እና በተወሰነ ወደ ፓዊ አካባቢ ያለ ልምድ ነው። ስለዚህ ሩዝን አሁን በስፋት የሰብሉን መሰረት ያደረገ አቅም ግንባታ በስፋት ያስፈልጋል። ሩዝን ለመፈጸም በዚህ በእሴት ሰንሰለት ውስጥ ያለው አካል በአጠቃላይ ሩዝን በደንብ አድርጎ ማወቅ ይጠበቅበታል። ከዛ ባሻገር የሰው ኃይሉንም አምራቹንም በአጠቃላይ ማጎልበትና ማስታጠቅ ያስፈልጋል። እንዳልኩህ ልክ ስንዴ በዘራንበትና ወይም ስንዴን በምናመርትበት ልምድ ብቻ ሩዝን ማምረት እንቸገራለን። ለምሳሌ ከሌሎች ሰብሎች የሚለየው ይህን አሁን ስንዴን በቀጥታ ወቅተው መመገብ ትችላለህ። ይህን ወቅተው መመገብ አትችልም፣ መፈልፈል አለብህ። ያ የተለየ ማሽነሪ ያለ አሁን እዚህ አካባቢ በእርግጥ የመፈልፈያ ማሽኖች በጣም አሉ። ነገር ግን በብዙ አካባቢዎች አርሶ አደሮች በስፋት ያመርታሉ። ነገር ግን እንዳልኩህ እንደ ስንዴ ወቅተው ለገበያና አጠቃላይ ለፍጆታ ማዋል ስለማይችሉ እና ደግሞ በሌሎች ወፍጮዎች ማድረግ ሲሉ ስለሚከካባቸው እና የተለየ የራሱ ማሽነሪ ስለሚያስፈልገው እሱን አሁን በስፋት ማስፋፋት ያስፈልጋል። እሱን በስፋት ሩዝ በሚመረትባቸው አካባቢዎች በሙሉ ማስፋፋት ያስፈልጋል። በእርግጥ ይሄ የጊዜ ጉዳይ ነው እንጂ በራሱ ቢዝነስ ነው። እዚህ አካባቢ አሁን በቢዝነስ ነው እየሰሩ ያሉት፣ ቢዝነሳቸው ነው። ነገር ግን ይህን እንደ መጀመሪያ ማስጀመርና ማያያዝ ምናልባት ከመንግስትና ከሌሎች ይህን ከሚደግፉ አካላት የሚጠበቅ ነገር ነው። እሱም ማድረግ ከተቻለ በጣም የሩዝ ምርትን በጣም በሰፊው ማድረግ ይቻላል። ከዛ ባሻገር ደግሞ ሩዝ ላይ ቅድም እንዳልኩ ዝናብን መሰረት አድርገን ከምናመርተው ባሻገርና በላይ ከፍተኛ የሆነ እድልና አቅም አለ። ኢትዮጵያ ውስጥ ጋምቤላ ብትሄድ፣ በምስራቁ አካባቢ ብትሄድ በጣም ከፍተኛ የሆነ አቅም አለ። ስለዚህ የኢሪጌሽን አቅምን ከፍ ማድረግና ሩዝን እዛ ውስጥ ማስገባት በጣም ከፍተኛ የሆነ
ምርታማነትን መጨመር እንችላለን። አሁን ቀደም ስለስተቀጥል የነበረው ይሄን ዝናብን መሰረት ያደረገ ምርታማነት ነው። በኢሪጌሽን ወይም በመስኖ ይሄን ማረከቻልክ ግን ከዛ አጥፍ ማግኘት ይችላል። አሁን ያለው በትንንሽ እንኳን ብናይ ወደ 4.5 ኩንታል በሄክታር ነው። ነገር ግን ይሄን ባጭር ጊዜ የተወሰኑ አካባቢዎችን በዚህ ደረጃ ማለማት ብትችል እስከ 6 እስከ 7 እስከ 8 ማድረስ ይችላል። ይሄ ደግሞ በጣም ትልቅ ነገር ነው። ስለዚህ መንግስት እዚህ ላይ ሰፋፊ በተለይ ቆላው አካባቢ ለሩዝ በባህሪው በጣም ተስማሚ ነው። የቆላ ሰብል ነው ሩዝ። በእርግጥ አሁን ቅዝቃዜን ተቋቁሞ እንደዚህ በጣም ደጋ ያልሆኑት አካባቢዎች ምርት እየሰጠ ነው ያለው። ነገር ግን ቆላ አካባቢ ደግሞ ዋና በቃ በተፈጥሮ በጣም ተስማሚ ያለ ስለሚባልና እንደገና ደግሞ ውሃም በጣም የሚፈልግ ሰብል ነው። እንግዲህ የተጠለቀለቀ ማሳ ላይ ነው ሩዝ በጣም አምሮበት በጣም ውጤታማ ሆኖ ምርታማነቱን ከፍ ያለውን ደረጃ የምታየው በዛ ደረጃ ነው። ስለዚህ ውሃ ያለባቸው አካባቢዎችን ለሩዝ ማሳ እና ለሩዝ አጠቃላይ ምርት ማዋል ቢቻል ኢትዮጵያ በአጭር ጊዜ ቅድም ያለውን ነገር ማሳካት ትችላለች እና ይሄም የትኩረት አቅጣጫ መሆን ቢችል ማከላችን ውስጥ ከሚሰሩ ስራዎች አንዱ የቴክኖሎጂ ብዝት ስራ ነው። ከማከሉ ውስጥ የሚወጡ ቴክኖሎጂዎች ከወጡ በኋላ ደግሞ የተባስተው ለአርሶ አደሩ ወይም ለተጠቃሚ መረስ ስላለበት የወጡ ቴክኖሎጂዎች መጀመሪያ ይባዛሉ ማለት ነው። ከዚህም ውስጥ አንዱ የቴክኖሎጂ ብዝት የሩዝ ዘር ብዝት ነው። ይሄኛው ከአሁን ከነዚህ ውስጥ ከሚባዙት ወይም ከወጡ ቴክኖሎጂዎች አሁን በዚህ ባለው ሁኔታ 4 የሩዝ ዘር ዝርያዎች ይባዛሉ። እነዚሁም አሁን በአካባቢው ወይም በአርሶ አደሩ የሚፈለጉ ዘሮች ናቸው። አንደኛ ሻጋ ነው፣ ሁለተኛ ዋንዛዬ፣ ሶስተኛ ፎገራዋና ነሪካፎር የምንላቸው ናቸው። አሁን ባለው ሁኔታ እየተባዙ ያሉ ማለት ነው። እነሱም በ14 ሄክታር ላይ ነው እየተባዙ ያሉት። አሁን እዚሁ የምንገኘው ይሄ ሻጋ የሩዝ ዝርያ ነው። እሱኛው ይሄኛው የምታዩት አጠቃላይ የሻጋ ነው። ቅድመ መስራች ነው። እሱ ነው እየተባዛው ያለ ማለት ነው። መስራችም አለ። እነሱ ግን መስራችም ነሪካፎርና ፎገራዋ ናቸው መስራች ያሉን። ቅድመ መስራችም አለ እሱኛው። እና ከምንሰራው ስራዎች አንዱ ከእንትን ካላውን በዚህ ወቅት የምታዩት ኦፍ ታይፕ ወይም የተለየ ዝርያ ካለ ማስወገድ አለብን ማለት ነው። ለምን? ንጹህ ዘር ነው መሆን ያለበት፣ ለተጠቃሚ መረስ ያለበት ንጹህ ዘር የመሆን ስላለበት ከመጀመሪያ እስከ መጨረሻ ያለው አሁን በዚህ ወቅት የምታዩት ይሄኛው ኦፍ ታይፕ ነው። ይሄኛው ከሌላው የሚለያ ለምሳሌ ይሄኛው ጉማራ ነው የሚባለው። እንደዚህ ስታዩት ከዚህ ይሄኛው ይነቀላል ማለት ነው። ስለዚህ አሳየንና እኛ ምናገኘው ይሄኛው ነው። ይሄኛው ያንተም ራሱ የተለየ ነው። አዘራዘሩ የተለየ ነው። የመድረሻ ጊዜውም የተለየ ነው። አይፈለግም። አይፈለግም። ሻጋ የሚባለው ብቻ ነው እዚህ ጋር እንትን ተባስቶ እንትን ያለበት ማለት ነው። ይሄኛው እንደዚህ ከሆነ ዘሩን ያበላሽብናል፣ ሌላ ዝርያ ስለሆነ ማለት ነው። በዋናነት
ሩዝን የሚያጠቁ በሽታዎች እና ተባዮች ምን ምን ናቸው እስኪ ከሚለውን ጀምር። ሩዝ በጣም ብዙ አይነት በሽታዎች ያጠቁታል። ከውልደቱ እስከሚታጨድ ወይም እስከሚወቃ ድረስ ብዙ አይነት በሽታዎች ከ76 በላይ በሽታዎች ያጠቁታል። ቢያንስ የሩዝ ሰብል ከውልደት እስከ ሃርቨስት ወይም እስከ አጨዳ ድረስ ባንድ ወይም ከዛም በላይ በሆነ በሽታ ይጠቃል። ዋና ዋና በሽታዎች በጣም ብዙ ሲሆኑ እንደኛ ሀገር ዋናነት ወደ 19 የሚሆኑ የሩዝ በሽታዎች አሉ። ደግሞ በዛ በላይ ደግሞ በፎገራ አካባቢ 13 አሉ። ከነዚህም ውስጥ ሽዝሮት ወይም ደግሞ የሽፋና በሽታ ስንለው ብላስት፣ ብራውን ስፖት፣ ባክቴሪያል ብላይት፣ ዩዲባታ እና ብዙዎች አሉ። ከነዛ ውስጥ ሽዝሮት የሚባለው በዚህ በፎገራ አካባቢ በተለይም ደግሞ በወደቁ የመሬት አካባቢ ብዙ የአርሶ አደር ማሳዎችን እያጠቃ ይገኛል። በእንግሊዘኛው ሽዝሮት በአማርኛው ሽፋና በሽታ ይባላል። አርሶ አደሮች ደግሞ እንደየ አካባቢያቸው አቆርፍድ፣ ካንሰር፣ አኮፍችር እያሉ ይጠሩታል እንደየ አካባቢው ማለት ነው። አሁን እንግዲህ ሽዝሮት ማለት የእንግሊዘኛ ስለሆነ ነው ይሄ ነው ሽዙን ይሄን ያበሰብሰዋል ማለት ነው። ወለዳ ወይም ቡቲንግ ላይ ሲደርስ ይሄ ከመውጣቱ በፊት እዚህ ላይ ነው የሚያንቀው። ስለዚህ በዚህ ደረጃ ከተከሰተ ይሄንን ዛለው እንዳይወጣ ያደርገዋል ማለት ነው። አንቆ ይዘዋል። ስለዚህ እዛም ተነስተው አርሶ አደሮቹ አኮፍችር ወይም ደግሞ ካንሰር አቆፍድር የሚያሉት አካባቢውን ስሚያወጡለት ማለት ነው። እኛ ደግሞ በአማርኛው ሽፋና በሽታ የሽፋኑ ስለሆነ ሽፋና በሽታ እንለዋለን። እንግሊዘኛው ግን ሽዝሮት ይባላል ማለት ነው። በዋናነት እዚህ አካባቢ ላይ በተለይ ፎገራ ዙሪያ ያለው የሩዝ በሽታ ይሄ ነው። አዎ ብዙ አይነት በሽታዎች አሉ፣ ግን በዋናነት አሁን እያስቸገረ ያለ ይሄ ነው። በተባይ ደረጃ እንግዲህ ልክ እንደ በሽታ ሁሉ ብዙ የሩዝ ተባዮች አሉ። እንደዚህ እንደ ፎገራ ካየ ነው የስቶካይድ ፍላይ የሚባል እንግዲህ ያው እንግሊዘኛ ቃል ነው። ስቶክ ቦረር ወይም ደግሞ አገዳ ቆርቆር፣ ሁለታቸውም እንግዲህ ወደ አማርኛው ሲንቀየረው ሁለቱም አገዳ ቆርቆር ነው የሚሆኑ። አንዱ ስቶካይድ ፍላይ የሚባለው እዚህ ላይ ቀንድ ቀንድ ያላት ሆና በውሃ በሚበዛበት አካባቢ ምናልባት ጠዋት እዛ ላይ ማየታችሁ እንደነበረ ውሃ በሚበዛበት አካባቢ እንቁላሏን ጥላ እንቁላሉ ተንሳፎ እዛ ላይ ይፈለፈልና ላርቬዩ ወደ አገዳው ገብቶ የሚበላው ነው። ስቶክ ቦረሩም እንደዛው ነው። በዋናነት ግን እዚህ ጋር ላይ ግን የስቶካይድ ፍላይ የሚባለው ነው በፎገራ ኮንዲሽን ማለት ነው። ስለዚህ እንግዲህ በዋናነት አሁን እዚህ የምርምር ማሳ ላይ ይሄ ምርምር ማሳ የበሽታና የተባይ ምርምር ነው የምታደርጉት። ሩዝን የሚያጠቁት እነሱን ለማጥፋት ወይ እነሱን ለመከላከል ወይንም እነሱን ተቋቁሞ ምርት የሚሰጥ ዝርያ ለማፍለቅ በሚደረገው ሂደት ውስጥ የእናንተ የበሽታና የተባይ ምርምር ደግሞ ራሱን የቻለ አንድ ዘርፍ ነው። ስለዚህ እዚህ የምርምር ማሳ ላይ ምንድን ነው በዋናነት የሚሰራው የሚለውን እስኪ በደንብ አብራራለን። የእጽዋት ጥበቃ ምርምር ክፍል በውስጡ ሶስት ፕሮግራሞች አሉት። ከዛ ውስጥ አንዱ የእጽዋት በሽታ ወይም ደግሞ ፓቶሎጂ የምንለው ነው። ሌላኛው የእጽዋት ተባይ ወይም ደግሞ ኢንቶሞሎጂ የሚባለው ነው። ሶስተኛው አረም ምርምር የሚባለው ነው። ሶስቱም የተለያዩ ናቸው። በአንድ ስራ ሂደት ውስጥ ነው የተለያዩ የራሳቸው ፕሮግራም ያላቸው ናቸው። እዚህ ላይ አሁን ያለንበት የእጽዋት በሽታ ወይም ደግሞ የፓቶሎጂ ክፍል ነው። የእጽዋት ተባይ የኢንቶሞሎጂ የምንለው ትንሽ ዝቅ ብሎ ዛታች ነው ያለ የራሱ የቻለ ፕሮግራም ያለው ነው። አረም ምርምሩ ደግሞ ከዛ የአረም ሙከራዎች አሉ። ሶስቱም የእጽዋት ጥበቃ የምርምር ክፍሎች እዚህ ማሳ ላይ የምርምር ስራዎች አሉ። እዚህ አሁን የምንገኝበት የእጽዋት በሽታ ወይም ደግሞ ፓቶሎጂ ምርምር ክፍል ሆኖ ይሄ ያለንበት የምታዩት ይሄ ሙከራ የሩዝ በሽታን የመቋቋም ዘረመል አላቸው ተብሎ የሚታሰቡ የሩዝ ዝርያዎችን ከውጭ ሀገር በማስገባት በኢትዮጵያ ያለውን በሽታ ይቋቋማሉ ወይስ አይቋቋሙም የሚለውን ለማሳየት የታሰበ አላማ ነው ያለው። እነዚህ ድግግሞቹ አራቱም እንደምታያቸው የአንድ ሙከራ ናቸው። ስለዚህ እዚህ ውስጥ ወደ 80 መደብ ወይም ደግሞ ፕሎት የምንለው አለ። ምን ሞከራቸው በዋናነት 60ዎቹ ናቸው። እነዛ 20ዎቹ እዚህ ቀደም የተለቀቁት ለማወዳደሪያ የገቡ ናቸው። ምናልባት ሳይንቲፊክ ተርም ከሆነ ኦግመንትድ ዲዛይን የሚባል ስለሆነ እነዛ የተረጋገሙ ስለሆነ ነው 20 የሆኑ። እነዚህኞቹ ግን 60ዎቹ ገና ለመጀመሪያ ጊዜ የሚሞከሩ ናቸው። ስለዚህ ቅድም እንደተናገርኩት ዋና ዋና በሽታ የሚባሉት ለሽዝሮት፣ ለብራውን ስፖት፣ ለባክቴሪያል ብላይት፣ ለዩዲባታ እዚህ ሁሉንም አይነት የበሽታ እንትን ላለ ማለት ነው። ልክ አሁን እዚህ እንደምታዩ ብራውን ስፖት ይዞታል ማለት ነው። ስለዚህ አሁን ይሄ ስለተጠቃ የመቋቋም አቅም የለውም ማለት ነው። እኛ ይሄንን ወደ እንትናችን አናስቀጥለውም ማለት ነው። ሌሎቹ አሁን እዚህ ከ60 ውስጥ እንግዲህ የሚቋቋም ካገኘን ከዝርያ ማዳቀል ፕሮግራም ጋር ሆነን ሁለቱን አዳቅለን ለአካባቢው በበሽታ የማይጠቃ ዝርያ ለማውጣት ነው ይሄ ኦብጀክቲቭ ማለት ነው። ይሄ የበሽታና የተባይ ምርምር ራፉ ሶስቱም ሊሆኑ ይችላሉ። ሶስቱ ምርምሮች
ምን ያህል አበርክቷቸው ምን ያህል ነው? እንደው የሩዝን ምርትና ምርታማነት ከፍ የሚያደርጉ ቴክኖሎጂዎችን በማፍለቅ ረገድ ይሄ እናንተ የምርምር ዘርፍ ምን ያህል አበርክቷል ማለት ይቻላል? ዝርያ ማሻሻያ፣ የጽዋት ጥበቃ፣ የሰብል ክብካቤ የሚባሉ ብዙ ክፍሎች ቢኖርም ግን በአንድ ላይ ኮሙሌቲቭ ኢንተግሬትድ ስራ ስለሆነ አሁን አንድ ዝርያ ሲወጣ የጽዋት ጥበቃ ክፍሉም የራሱ አስተዋጽኦ አለው። ዝርያው ከመውጣቱ በፊት በሽታ ይቋቋማል አይቋቋምም የሚለውም ይታያል። ግን በዋናነት ወደኛ ክፍል ስናመጣው የኛ የጽዋት ጥበቃ ክፍል እስካሁን በሩዝ ዙሪያ የሰራው ስራ መጀመሪያ የተደረገው ምን ምን በሽታዎች ምን ምን የሩዝ ተባይ አሉ፣ አረም ምን አይነት አረም አሉ የሚለውን መጀመሪያ በቅኝት ተዳስሷል። ከተዳሰሱ በኋላ የትኞቹ ናቸው በስፋት የሚገኙና ጉዳት ያደረሱ የሚለው በመረጃው መሰረት ተተንትኖ ለቅድም እንደተናገርኩት አሁን ሽዝሮት በጣም በስፋት ስለተገኘ ሽዝሮትን መከላከያ ባህላዊም ኬሚካልም የሚቋቋም ሆስት ሪስታንስ የሚባለውንም እየሞከርን ቆይተናል። እስካሁን በውጤት ደረጃ የደረስንበት የኬሚካልና የባህላዊ መንገዶችን ከመከረናቸው የሁለቱ የተሻለ ውጤት የሰጡትን ከባህላዊ መንገድ በሙቀሃ ዘሩን በዋናነት ይሄ ዘር ወለድ በሽታ ስለሆነ ፈንገሱ እዚህ የዘሩ ጋር አሁን ይሄ ቢወቃ እዚህ ላይ ተጣብቆ ስለሚኖር በ60 ዲግሪ ሴልሺየስ የሙቀሃ ለ10 ደቂቃ ያክል በመዘፍዘፍ ዘሩን መዝራት ወይም ደግሞ ይገለዋል ይዛኒ አዎ ፈንገሱ ይሞታል ማለት ነው። ወይ ደግሞ ኬሚካል የሲድ ድሬሲንግ የተባሉ ዘሩን በኬሚካል አሽቶ መዝራት የሚል ስላለ ሁለቱ መከረን። አሁን ከኬሚካል ውስጥ አፕሮን ስታር የሚባለው ኬሚካል ተቀብቶ ሲዘራ የተሻለ ውጤት ሰጥቷል። ያኛው ደግሞ ከባህላዊ ደግሞ ሙቀሃው የተሻለ ውጤት ስለሰጠ ሁለቱን አቀናጅተን አሁን በሰርቶ ማሳያ ወይ ደግሞ ዴሞንስትሬሽን ደረጃ ከኤክስቴንሽን ምርምር ክፍል ጋር ሆነን አሁን በማሳ ላይ ይገኛሉ። እንግዲህ ወደፊት እነሱ ውጤቱን የሚያሳውቁን ይሆናል ማለት ነው። አዛው ተጨማሪ በዝርያ ማሻሻያ ጋር በተቀናጀ እንደዚህ አይነት ስራዎች እዚህ ቀደም ወደ 96 ጀርም ላይ ፕላዝሞችንም ገምግመን አሁን 3 ምንም አይነት በሽታ የማይገኝባቸው 3 ላይኖችን አግኝተናል። እነዛን ወደ ዝርያ ማሻሻያ ክፍል ሰተናቸው ጧት ባያችሁት መሰረት ያዳቀሉ ይገኛሉ። በዚህ ባካባቢው ከሆነው ከኤክስጂግና ጋር በበሽታ ተጠቂ የሆነ ግን ያካባቢ ተላመደው ዝርያ ጋር እነዛን ያዳቀሉ ይገኛሉ ማለት ነው።